ያሰብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ ወደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካምን ክልፍ ሀሳብ ይዞ የሰው ልጅ ከሰራቸው የፈጠራ ውጤቶች ማዕከል የተሽከርካሪ አንደኛው ሲሆን በሱም አማካኝነት የሚከወን መልካም ጎን ቢኖረውም ይህን የቴክኖሎጂ ውጤት በጥንቃቄ ካለመጠቀም የተነሳ ለከፋ አደጋ እየተጋለጥን እንገኛለን። ክቡር የሆነውን የሰውን ልጅ እንደወጣ የሚያስቀረው በድንገት ለከፋ አካል ጉዳት የሚዳርገው ሩቅ አልሞ ህልሙን የሚያጨነግፈውና ለፍቶ ጥሮ ግሮ ያፈራውን ንብረት በማውደም በኢኮኖሚ እድገት ላይ የሚደርሰውን ተጽዕኖ ከፍተኛ ሲሆን የመንገድ ላይ የትራፊክ አደጋ ከአንዳንድ ሰዎች ቸልተኝነትና ከጥንቃቄ ጉድለት የተነሳ አደጋ አድራሽነቱን እንደቀጠለ ነው። መዝማዛው መንገድ ኮረብታ ሽቅብ ቁልቁለት በረሃ አቋራጭ ጋላቢ ዳገት የርቁን ከቅርብ አቀራራቢ በጉዞው ሁሉ ጥንቁ ማሳቢ ለአገር አለኝታ ወገንን አኩሪ በምድር በባህር ባየር። ሰላም ጤና ይስጥልኝ ውድ የትራፊክ ደህንነት ፕሮግራም ተከታታዮቻችን፣ በዛሬ መሰናዳችን መንገድ ላይ ትራፊክ አደጋን ለመከላከል በመንገድ መጨናነቅና አደጋ በሚበዛባቸው ቦታዎች ዙሪያ ምን እየተሰራ እንዳለ የሚዳስስ አንድ መሰናዶ አዘጋጅተናል። አብራችሁን በመቆየት ተከታተሉን ዘንድ በአክብሮት እንጋብዛለን። ፖሊስ ከመመለከታቸው አካላት ጋር በመሆን የመንገድ ላይ የትራፊክ አደጋን ለመከላከል አደጋ በሚበዛባቸው ቦታዎች በመለየት ህዝብ በሚበዛባቸው ቦታዎች የተለያዩ ኩነቶች በሚከናወኑበት ስፍራዎች በመገኘት የግንዛቤ ማስጨበጥ ስራዎችን እየሰራ መሆኑና በፍጥነት መቆጣጠር አደረ ቁጥጥር የተከናወነ እንደሆነ ይናገራሉ። እንደ ክፍለ ከተማ በህዝብ ግንዛቤ መፍጠር ደረጃ በየትምህርት ቤት ውስጥ እየተዞረ ትምህርት ይሰጣል። በተደጋጋሚ በየትምህርት ቤት ላይ እየሄደን ትምህርት እንሰጣለን። ስብሰባ ባሉበት ቦታ ላይ፣ ድር ባለበት ቦታ ላይ ትምህርት እየሰጠን ያለ ነው። ድንኳን ጥለን በፎቶ አደጋ የሚገልጽበት አድርገን በሰፊው ትምህርት የተሰጠበት ነው። ከተለያዩ ባለድርሻ አካላት የተሰጡን የራዳር መቆጣጠሪያ፣ የፍጥነት መቆጣጠሪያ መሳሪያዎች እጃችን ላይ አሉ። እሱን በመጠቀም በተለይ በፍጥነት አሽከርካሪዎች ያሽከረክሩበታል ብለን የምንለያቸው ቦታዎች ላይ ቁጥጥር እያደረግን በርካታ አሽከርካሪዎችን እያስተማርን ብሎም ደግሞ እየቀጣን እንገኛለን። በትምህርት ቤት መግቢያና መውጫ ሰዓት በክፍለ ከተማችን ባሉ በ106 የትምህርት ተቋማት አሉ። በአራዳ ክፍለ ከተማ ከ106 ውስጥ እንግዲህ በዋናነት የለየናቸው በተሰጠን ኮታ 3-4 ትምህርት ቤቶችን በመለየት ዋና ዋና መንገድ ላይ የሚገኙ ጫፍጫፍ ላይ ያሉ ትምህርት ቤቶችን በመለየት ያው ተማሪዎች ሲገቡና ሲወጡ ጠዋት እና ከሰዓት አደጋ እንዳይደርስ ትምህርት ቤቶች ላይ ትራፊክ ፖሊስ ሳይኖር ያው ሳንመድብ እነሱን ድጋፍ እንዲሰጡን ስልጠና የሰጠንበት ሁኔታ ነው ያለው። ከመንገዶች አቀማመጥ አኳያ አብዛኛውን ጊዜ በፍጥነት ምክንያት አደጋዎች ሲከሰቱ ይስተዋላል። የቦሌ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ዲቪዥን ክፍል በቱሊ ድምቱ መውጫ አካባቢ በፍጥነት ወሰን መቆጣጠር አማካኝነት ቁጥጥር እያደረጉ አግኝተን አነጋግረናል።
እንደሚታወቀው የመንገድ ትራፊክ አደጋ በከተማችን ላይ አስከፊ ደረጃ ላይ ነው ያለውና ይሄንን አስከፊ አደጋ በተቻለ አቅም ለመቀነስ እንዲቻል ከብዙ ባለድርሻ አካላት ጋር በርካታ ስራዎችን እየሰራን እንገኛለን። በሃይማኖት ተቋማት ጋር በጋራ በመሆን የግንዛቤ ማስጨበጫ ስራዎች እንዲሰሩ እናደርጋለን። ትምህርት ቤቶች ላይ ክበባትን በማደራጀት ልክ ዛሬ ደግሞ እንደምታዩት የተማሪ ትራፊክ ፖሊሶችን አሰልጥኖ የትራፊክ ፍሰቱን እንዲያሳልጡ በማድረግ በርካታ ስራዎችን እየሰራን ነው ያለ ነው እና በተቻለ አቅም ካለፉት አመታት ጋር ሲነጻጸር የሞት ምጣኔው እየቀነሰ ያለበት ሁኔታ ነው ያለ። የቁጥጥሩ መነሻ አደጋን ማዕከል ያደረገ ነው። እንደሚታወቀው በቦሌ ክፍለ ከተማ የሞት አደጋ ከባድ አደጋዎች ከሚደርስባቸው ቦታዎች ይሄ መስመር ነው። በተደጋጋሚ አደጋዎች አሉት። ከፍጥነት ጋር በተያያዘ የመገልበጥ እግረኛ ላይም የሞት አደጋዎች በተደጋጋሚ እንደርስበት ስለሆነ ነው ይህን መንገድ መርጠን እየተቆጣጠርን ያለ ነው። በምቹ መንገዶች ላይ በፍጥነት አማካኝነት የሚደርሰው የመንገድ ላይ ትራፊክ አደጋ ከፍተኛ መሆኑን የተረዱ አሽከርካሪዎች ከሚፈቀደው ወሰን በላይ ሲያሽከረክሩ የነበሩ መሆኑን ተናግረው ቁጥጥር መደረጉ አስፈላጊ መሆኑና መፍጠን ህልምን የሚያጨነግፍ ነው ብለዋል። መንገዱም በባህሪው ሰፊ ነው። ብዙም የመኪና እንቅስቃሴ ስለሌለው አሽከርካሪዎች መንገዱ ነጻ ነው ብሎ በፍጥነት እየተጠቀሙበት ያለው ይሄ ደግሞ ለአደጋ አጋላጭ ነው። በዚህ መንገድ ላይ ማሽከርከር የሚቻለው እስከ 50 ነው። ከ50 በላይ ማሽከርከር ለአደጋ ስለሚያስከትል ነው። እነሱ መንገዱ ነጻ መሆኑን ነው የሚያዩት። ከዚህ ጋርም ተያይዞ ነው ተደጋጋሚ አደጋዎች የደረሱ በብዛት እዚህ ጋር ለምሳሌ ያህል እዚህ ማዶ ላይ ጎመን ቀንጥሳ ስትሻገር ባለፈው ላይ ገሏት የሄደ መኪና ተሽከርካሪ አለ። ይሄ ምንድነው? ከፍጥነት ጋር የተያዘ ነው። በዚህ ከጎሮ መስመር ላይ ወደዚህ መምጫው ላይ ስተ በዚሁ ተመሳሳይ ነው። የመገልበጥና ሰው የሞተበትም ሁኔታ ነው ያለውና ይሄ በተለይ ይሄ መስመር ከፍጥነት ጋር በተያያዘ ከባድ አደጋ፣ የሞት አደጋ፣ የንብረት እና ቀላል ከባድ አደጋዎች የሚደርስበት ኤሪያ ነውና እኛም ለቁጥጥር አንዱን ካለን ከቦሌ ክፍለ ከተማ ትልቁን ለቁጥጥር ትኩረት የሰጠ ነው ይሄን መስመር ነው። ትራፊክ አደጋ ያው ብዙውን ጊዜ ከፍጥነት በላይ ሲነዳ ነው የሚደርሰው። እኛም ስሳሳችን አሁን እንደዚህ 50 በ50 ምንነዳት እያለበ በ59 ነው እየነዳን ያለ ነው። ይሄ ማስከፊ ነገሮችን እየፈጠረ ነው ማለት ነው። እና አሁን እንደዚህ ለቅጣት ስንያዝ ከዚህ ተምረን እኛ ነዳዳችንን ማስተካከል አለብን ብዬ አስባለሁ። ካልሆነ አደጋው የከፋ እንደሚሄድ ምንም ጥርጥር የለውም። አንዳንድ ጊዜ እኛ ትምህርት ቤት ለምንድን ነው ሰው ትምህርት ቤት የሚገባ? ለመማር ነው አይደል? እንግዲህ ያው ሊገባን ይገባል። ብዙ በመቀጣት አይደለም ሰውን ማስተማር። ይሄ ነው ጥፋቱን አምኖ ነገም ደግሞ ከአደጋውም ከምኑም ራሱን ለማትረፍ ግድ የዛሬው የሚደረገውን ነገር ቅጣቱንም ተቀብለን ከዚህ መማር ነው አለብን። ዛሬ በዚህ ስፒድ ተቀጣው፣ ነገ ያን ስፒድ አይቼ እኔም የሚፈቀደው ስፒድ ምንድን ነው? ይሄ ተጠንቶ ነው ስፒዱ የተቀመጠ ለአደጋው፣ ለአካባቢው፣ ለመንገዱ። እና ቅጣት አንዳንድ ጊዜ ቆንጠጥ ማድረግም ጠቃሚ ነው፣ ራሳችን እንድናይ ለወደፊቱ ያለን ለህይወታችን ለንብረታችን ይጠቅመናል። የትራፊክ አደጋ ዋና ሪስክ ፋክተር ተብሎ በጥናት የተለዩ አራት ናቸው። ኦልሬዲ የትራፊክ አደጋ ዋና ምንጮች ተብሎ ይታወቃሉ። እነኚህም አንዱ ከፍጥነት ጋር ተያይዞ ነው። ሁለተኛው ከሴፍቲ ቤልት ወይንም ደግሞ የደህንነት ቀበቶ አለማሰር አንዱ የአደጋ መንስኤ ነው። ሌላውና ዋናው በከተማችንም እያየን ያለ ነው ጠጥቶ ማሽከርከር ጋር ተያይዞ ያለ ነው። በአራተኛ ደረጃ ሄልሜት ወይንም ደግሞ የራስ ቅል መከላከያ ሞተር ተሽከርካሪዎች ማድረግ ባለማድረጋቸው የሚከሰት የትራፊክ አደጋ ነው ማለት ነው። የመንገድ ላይ ትራፊክ አደጋ በዕለት ዕለት እንቅስቃሴያችን ወቅት የምንመለከተው ጉዳይ ሆኗል። የቅርብ የሆኑ ሰዎቻችንም የሚጎዱበት ይህንን ፕሮግራም እየተከታተሉ ያሉ በዚህ አደጋ ተጎድተው ቤት የቀሩ ስለመኖራቸው ቤት ይቁጠራቸው። ይህ አደጋ ከሌሎች አስከፊ በሽታዎች በተለየ ጊዜ የማይሰጥ አደጋ ነው። የትራፊክ አደጋ በተለይ በሕፃናትና በታዳጊዎች ላይ ሲደርስ ነገ አገር ማግኘት የሚገባትን ተተኪ ኃይል የማሳጣት ነገር ነው። ሌላውም አረጋውያኑም ሌላውም ተጎዳ ስንል ዜጋ እያጣን ያለ ነው። ስለዚህ አሽከርካሪዎቻችን አደጋ በባህሪው በአሽከርካሪ ችግር ልንል እንችላለን እንጂ በተሽከርካሪ ቴክኒክ ችግር ሊሆን ይችላል። ያንን ማረጋገጥ ያለበት አሽከርካሪ ነው።
የመንገድ ችግር ልንል እንችላለን። ሌሎች የእግረኛ የመንገድ አጠቃቀም ችግር ብለን ምክንያት ልንደረድርለት እንችላለን። ነገር ግን አደጋው እየጎዳን ያለው እኛ ሰዎችን ነው። ከአደጋው በዘለለ ኢኮኖሚያዊ፣ ማህበራዊ ምስቅልቅል ነው እያስከተለ ያለው። ምክንያቱም አንድ አባወራ ለልጆቹ ተሯሩጦ ቤተሰቡን ለመምራት ወጥቶ መንገድ ላይ የሚቀር ከሆነ ልጆቹ ወደ ጎዳና ይወጣሉ። ለምሳሌ እኛ ጋር የደረሰን አደጋ ዝም ብዬ አንድ ምሳሌ እንኳን ባነሳ፣ ሌሊት ጽዳት የምትሰራ የጽዳት ሰራተኛ ወደ ጀሊሳ መብራት ኢትዮ ቻይና ኮሌጅ አካባቢ ጽዳት እየሰራች ነው። ሌሊት ላይ ግን ንጋት አካባቢ ከባድ መኪና ነው አመጣጡ። እንግዲህ ፍጥነት ነው፣ የሆነ ነገር ሲገባበት ፍጥነት ካለ ለማዳን የማትችልበት ሁኔታ ውስጥ ይኖራል። እና መንገድ የምታጸዳ ጽዳት ሰራተኛ ላይ ወድቆ ነው ህይወቷ ያለፈው። ይሄ በጣም አሳዛኝ ነገር ነው። ህፃን ልጅ አላት፣ ባሏ እንደዚሁ በሽተኛ ነው። በኋላ ላይ ታሪኩን ስንሰማ በጣም ያሳዝናል። እና ሰርቼ ተለውጬ ቤቴን ልጄን ረድቼ ብላ ምትል መንገድ ላይ የሚያስቀር ነው። የትራፊክ አደጋውን በምንም አይነት መልኩ አሽከርካሪው በእኔ ስህተት ምንም አደጋ መድረስ የለበትም፣ የሰው ህይወት መቀጠፍ የለበትም ብለው ማሰብ ካልተቻለ በስተቀር አደጋውን መከላከል አይቻልም። ምንም ግንዛቤ የምንፈጥር አሽከርካሪው ላይ ትልቅ ስራ መስራት መቻል አለብን። ትራፊክ አደጋ ከባድ ነገር ነው። ቤተሰብን የሚበትን ነገር ነው። ከአንድ ሰው አልፎ ተርፎ በአንድ አደጋ ብዙ ቤተሰብ የሚበተንበትና ህይወት ምስቅልቅል የሚወጣበት ነገር ነው እና ለዛም ደግሞ ያው መንስኤው ደግሞ ፍጥነት ከባዱ ነገር ነው። ምንም ጥርጥር የለውም። ያው አንዳንዴ የሆነ ነገር ሲገጥምህ ነገራቶች ትረሳና እዛ ነገር ላይ ለመድረስ ብቻ ካለህ ጉጉት አንጻር ትፈጥናለህ። ሆኖም ግን መፍጠኑ ግን ተገቢ አይደለም። ያው ለአደጋም ትልቁ መንስኤ የሚሆነው ፍጥነት ነው። ፍጥነት ከቀነስን አደጋውን በዛው ልክ መቀነስ እንችላለን። ይሄ አደጋ እኔ ቅድሚያ የሚጎዳ ማን ነው? ባለቤቱ ነው። ንብረቴ ነው የሚጎዳ፣ ህይወቴ ነው መልሰ ማታገኘው። መኪናውን ካ ነገ ልትገዛ ትችላለህ። ማተካው ህይወቴን ነው እና ይሄ በጣም ጠቃሚ ነው። ችለኝነት ከራሳችን የተነሳ ድክመታችን ነው እንጂ ይሄ ፍጥነቱ መኖሩ ራስን ማወቅ በብዛት ከ90% ነው የምረዳው። ምንድነው አደጋ የሚከሰተው በፍጥነት ነው። በፍጥነት ስለሆነ ይሄ ጠቃሚ ነው። ብንቀጣም ያው ጥፋታችን አቅን ለወደፊትም ራሳችን ከዚህ አደጋ እንድንጠቀቅ ይረዳናል። አደጋውን ለመከላከል ግንዛቤና ቁጥጥር ከማድረግ ባለፈ በአዲስ አበባ ከተማ በሚገኙ ትምህርት ቤቶች ዙሪያም ታዳጊ ተማሪዎችም የበጎ ፍቃድ ስራ እንዲሰሩ ተማሪዎችን በማሰልጠን የአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ ከአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ጋር በመቀናጀት በተግባራዊ ቴክኒክና ሙያ ማሰልጠኛ ኮሌጅ በደማቅ ሁኔታ አስመርቀዋል። በምርቃት ወቅትም በክብር እንግድነት የተገኙት የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ክበበው ሚደቅሳ የመክፈቻ ንግግር ያደረጉ ሲሆን የከተማው አስተዳደር የመንገድ ላይ የትራፊክ አደጋን የመቀነስ ስትራቴጂውን በመደገፍ እየሰራ እንደሚገኝ ተናግረዋል። ከሚመለከታቸው ባለድርሻ አካላት ጋር በቅንጅት በመተባበር የከተማውን ትራፊክ ፍሰት ምቹ በማድረግና የመንገድ ደህንነቱን የማሻሻል ዘርፈ ብዙ ጥረቶችን በማድረግ ሰላማዊና ተቀባይነት ያለው የትራፊክ እንቅስቃሴ ለማረጋገጥ ትልቅ ዓላማ አንግቦ እየሰራ ይገኛል። በበጎ ፈቃደኝነት ስራ ላይ መሳተፍ የሕሊና እርካታ ለማግኘት በመሆኑ ቀስቃሽ የማያስፈልገው ምንም አይነት ክፍያ የሌለው ሕዝብንና ሀገርን ማገልገል መሆኑን የዝግጅቱ ተሳታፊዎች ገልጸዋል። አፍ ሲናገር ለክፎች ሰላም የላቸውም ይላል እና መልካም ሰርተ ስታድር መኝታ ራሱ ይመቻል። ለራስ መልካምነት ለራስ ነው። መልካምነት ዋጋ አያስከፍል፣ ዋጋ ግን ይከፍላል። ስለዚህ ዛሬ የምንዘራው ዘር ነገ በቅሎ እኛኑ ያንቀናል ወይ ክፉ የሚያጋጥመን ክፉ ነገራችንን ከፊት ለፊታችን እየቀደመ ይነቅልልናልና በጎነት መልካም ነው። በጎነት ለራስ ነው። በጎነት ለትውልድ የሚተላለፍ ነገር ነው። ላለው የመንገድ ላይ የትራፊክ አደጋ መከላከል የሁሉም ዜጋ ኃላፊነት ነው ሲሉ ያነጋገርናቸው አካላት ገልጸዋል። ይህን አደጋ ለመቀረፍ እግረኞች ራሳቸውን ጠብቀው ሲሻገሩ ዜብራ መጠቀም፣ የተለያዩ ሲጓዙ ትክክለኛ የግራ ቦታቸውን ይዘው መጓዝ፣ እነዚህ ነገሮች መከተል፣ አሽከርካሪዎች ደግሞ በተለይ መሰረት አድርገን የምናደርጋቸው እነዚህ ሶስቱ ነገሮች፣ ጠጥቶ አለማሽከርከር፣ ስፒድ ወይም ፍጥነትን መቀነስና ይሄ ደግሞ ቤልት፣ እነዚህ በከፍተኛ አደጋ ጥናት ላይ የተመሰረቱ አደጋ የሚያመጡ ነገሮች ስለሆኑ እነዚህ ነገሮች ላይ ጠጥተን ካጠጣን ወይ አለማሽከርከር ወይ ያልጠጣ ሰው እንዲያሽከርከር ማድረግ አለብን። ሁለተኛ ስፒድን፣ ዋናው ደግሞ 30 የሆነው በምክንያት ነው የሚለው ነገር እንደምታውቀው አንድ ሰው በ90 ወይም በ80 ሲገጭ በ60 ሲገጭና በ30 ሲገጭ ያለው ሁኔታ አንድ አይደለም። አንድ ሰው በ90 ወይም በሚነዳ መኪና ሲገጭ የመትረፍ እድሉ ወደ 0% ምንድን ነው። አንዳንድ ጊዜ ይሄ መኪና ይዘን ስነድ ጥቅምም አለው ጉዳትም አለው።
የማይክሮ ሰከንድ ስህተት ህይወታችን ንብረታችን ያጠፋናል። ብዙ ሰው ማለት ነው። ምንድነው ስነዳ አንዳንዴ ስልክ የምጠቀማለ ጠጥቶ ምነዳ አለ፣ ሳይረጋጋ ምነዳ አለ፣ አንዳንዱ መኪና ፍጥነት አይቶ ምነዳ አለ። ለዚህ ሁሉም ሰው የራሱን የመኪናውን ፍጥነት አይቶ ራሱንም አይቶ ህይወቱንም አይቶ ሁሉም ሰው ቤተሰብ አለው። አንተ በተጎዳ ቁጥር ስንት ልጆች ስንት ቤተሰብ የምታስተዳድረው ቤተሰብ ስላለ ይሄ የማይክሮ ሰከንድ ስህተት ስለሆነ ማንኛውም ሰው ከመጠጥም ከስልክም ራሱን አይቶ ጠብቆ መሄድ እንዳለበት ነው። በምርቃት ስነ ስርዓቱ ላይም ድጋፍ ላደረጉ አካላትና ለተማሪዎቹ የእውቅና ሰርተፍኬት ተሰጥቷቸዋል። ተመራቂ በጎ ፈቃደኛ ተማሪዎቹም ይህንን እድል በማግኘታቸው መደሰታቸውን ተናግረው ህዝብን ለማገልገል ዝግጁ መሆናቸውንም ገልጸዋል። ተደስቻለሁ እና በምርቃው ስነ ስርዓት ላይ ብዙ ትምህርቶችን አግኝቻለሁ። ስለ መንገድ ምልክቶች፣ ስለ መንገድ መብራቶች እና ስለ እግረኞች መጠቀም ያለባቸው መንገዶች ግራና ግራቸውንና ዜብራ ተጠቅሞ እንዲሻገሩ። ከአደጋ በኢትዮጵያ ብዙዎቹ በትራፊክ አደጋ ነው የሚቀሰፉት። እኛ ይህን ለመሰልጠን የመጣ ነው። አንደኛ ነገር ብዙ ሰዎች በቤተሰብም በጎረቤትም እንደምናውቀው ሳያውቁም በእውቀትም በአሽከርካሪ ችግርም ብዙ አደጋ ይደርስባቸዋል እና እሱን እኛ በቻልነው መጠን ቢያንስ በትምህርት ቤታችን አካባቢ ያለውን የትራፊክ ነገር ለማስተባበር ነው የተገኘ። ውድ የትራፊክ ደህንነት ዝግጅት ተከታታዮቻችን፣ ክቡር የሆነውን የሰውን ልጅ ህይወት በማሳጣት አካል በመጉደልና ንብረት በማውደም ዜጋንና ኢኮኖሚን እየጎዳ የሚገኘውን የመንገድ ላይ ትራፊክ አደጋ አስቀድሞ መከላከል ትውልድ እንዲቀጥል ይረዳልና አሽከርካሪዎችም ሙያቸውን አክብረው በጥንቃቄ በማሽከርከር እግረኛውን ማህበረሰብ ግራና ቀኙን በመመልከት በተፈቀደለት መንገድ በመጓዝ ራሱን ከመንገድ ላይ የትራፊክ አደጋ ሊታደግ ይገባል እያልን በቀጣዩ መልእክት ተሰናበትን። ሰላም። ተጎጂ እኛ ነን የሚለውን ነገር ታሳቢ አድርገው ከግምት ውስጥ አስገብተው ነው ማሽከርከር ያለባቸው እንጂ ክርክሩ አይዋጣም። አደጋው ቢደርስ ደግሞ ከዚህ የበለጠ ስለሆነ ይሄ በገንዘብ ነው የሚያልፈው። አደጋው ግን በሞት ሊሆን ይችላል፣ ከባድ አደጋ ሊሆን ንብረትን ማጣት ይሆናልና ይህን ሁላ ነው ሰብሰብ አድርገው አስበው አደጋውን ሁላችንም መቆጣጠርና በሚፈቅደው መስመር ላይ ሌላው ቦታ ላይ ስትሄድ 40 ነው 30 አለ፣ እዚህ መስመር ላይ ግን 50 ስለሚፈቅድ ያንን ከግምት ውስጥ አስገብተው ነው ማሽከርከር የሚኖርባቸው ነው የምለው። ህግን ማክበር ብልህነት እንጂ የኋላ ቀርነት ምልክት አይደለም። ይልቁንስ ህግን አለማክበር የኋላ ቀሮች ምልክት ስለሆነ ለህጉ ተገዢ ሆኖ ማሽከርከር ይኖርባቸዋል የሚል ነው አለኝ። እግረኛም ደግሞ የራሱን ህይወት ቁማር አስይዞ ነው እና ሲሻገር፣ እግረኛም ደግሞ ተጠንቅቆ ግራ ቀኙን አይቶ እግረኛም የራሱን ኃላፊነት ቢወስድ የሚል ነገር አለኝ። መንገድም በተመለከተ ደግሞ ይሄ በመሀል መሀል አንዳንድ አሁን ጥሩ መንገድ ብለህ በመሀል የምታገኛቸው ጉድጓዶች ምናምን ነገር ሳይከደኑ ብዙ ጊዜ የሚያልፋቸው ቀለበት መንገዶች ላይ የምታገኛቸው ነገሮች አሉና ብዙ ጊዜ እነዛ መንገዶች ላይ እዛው መስመር ላይ ያለ ሰው ነው እንጂ የሚያውቃቸው ሌላ ሰው ያንን ነገር አያውቀውም። መንገዱ ክፍት ነው ብሎ ይጀልጧል። እዛ ጉድጓድ ሲገባ ከኋላ የመጣው መኪና መጥቶ ከሱ ጋር ይላተማልና መንገድ ትራንስፖርትም ይሄ ነገር ቢያስብበት የተሻለ አደጋውን መቀነስ ይቻላል ብዬ አስባለሁ። የመንገድ አጠቃቀም ባህላችን መቀየር አለብን። መንገድ ስንጠቀም በጥንቃቄ ግራና ቀኝ በማየት እግራችንን ይዘን በመሄድ የእግር ጉዞ ስናደርግ፣ መንገድ ስንሻገር በአግባቡ ለመሻገሪያ ተብሎ የተለዩ የዜብራ የተለያዩ ኦልሬዲ ለዚህ ስራ ተብሎ ለመሻገሪያ ተብሎ የተለዩ መስመሮች ስላሉ ያንን በአግባቡ በመጠቀም በአግባቡ መንገድ መጠቀም ተገቢ ነው የሚሆነው። አጠቃላይ የከተማችን ማህበረሰብ ከዚህ አደጋ ራሱን እንዲጠብቅ በዚህ አጋጣሚ ጥሬን አስተላልፋለሁ። Second, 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 second
ጭራሽ እስካልቆርቀን እናሽከርክር ተጠቅቀን ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ